እኔ የመጣሁት ከአዲስ አበባ ዙሪያ ነው ትውልዴ አምቦ ነው የሚኖረው ጎሮ ሰፈራ ነው እግዚአብሔር ያደረገልኝ ታምር በእልልታና በጭብጨባ እንድትቀበሉኝ እለምናችኋለሁ ጌታ ኢየሱስ ይባረክ ስሙ የተባረከ ይሁን ምድርና ሰማይን ያለ ዋልታ ያለ ምሰሶ ያጸና ስሙ ለዘላለም እስከ ዘላለም የተባረከ ይሁን እኔ በመጀመሪያ ደረጃ እዚህ የመጣሁት በዛ ድራማ በሚሰራበት ሰዓት ነው የመጣሁኝ ከመጣሁኝ ጊዜ ጀምሮ በዚህ ቤት 6 አመት ነው በጌታ ያለሁት እዚህ ቤት ያየሁት ክብር ግን በ6 ወር ነው መስመስከር የሚቻለው የሚቆጠር ነገር በመጀመሪያ ደረጃ ለ18 አመት በታላቅና በታናሽ የተነሳ ያባቴና የናቴ ርስት ሳንካፈል ሁሌ ከመቶ በላይ ሽማግሌ ተቀምጦ በመሳሪያ በመጥረቢያ እስከ ተደራደሩኝ እኔ ግን ጌታን ታምኜ ተመልሼ ወደ ቤቴ ገባለሁ እግዚአብሔር ግን እዚህ ከመጣው ገን ጀምሮ በነሱ ላይ ያለውን የዘር መርገም ተሰበረ በኔ ያለውንም ሰበረ እግዚአብሔር ክብሩን ይውሰደው ወዲያው በ13 ቀን የ18 እንቆቅልሽ ተፈታ 13 ቀን አይደለ እውነት ለመናገር አንድ ቀን ነው ማለት ይችላልው 13 ቀን ሆነበት ጊዜ ፍርድ ቤት ቀጠሮ ሰጠን ወረቀበሌ መገበሬ ማበር ሲሰጠን 5 ቀን እዛ ቆየን እስኪጣራ ዲቃላ አለ ብሎ ነው ተነገረን እግዚአብሔር ግን አዋራ እስራኤል ዲቃላ በቤታችሁ የለም ነው ያለው ማተቡ ወረቀቱ ላይ አረገ ከኔ በላይ ያለው ታላቅ ወንድሜ ሲሄድ መሬት ልትዘርፉ ነው የመጣችሁ እንጂ 18 ዓመት የት ነበራችሁ ሲለን ታላቅ እህቴና የታላቅ እህቴ ቤት ዳራቸውን ፈቶ ያባቴን ቤት እየጠበቁ ነው ሁሉም ነገር ከኛ አልወጣም አለው ለዚህ ማስረጃ ሂዱና ከቀበሌ አምጡ መጀመሪያ ፍርድ ቤት ተጨረሰውን እኛም 5 ቀን ቀበሌ ቆየን እግዚአብሔር በ5 ቀን ምንም ተቃዋሚ ሳይኖር ወረቀታችን ይዘን ወደ ፍርድ ቤት ቀረብን ፍርድ ቤት ስንቀርብ የፍርድ ቤቱን ወረቀት ይዤ መጣው አፖስት ጋር ተፈጽሟል አለኝ ይሄው በእጁ ዳሰሰ እንዲህ አለ ሂድ አለኝ አምኜ ሄድኩኝ በእምነት ልክ ፍርድ ቤት ድሮ ሲከራከር የነበረው ወረቀቱን ሰጠውና ለእግዚአብሔር ሰላምታ ወደ ላይ ሰጠው እግዚአብሔር ሆይ ያባቴ የናቴ ሀቅ ካልሆነ አትፍረድ የነሱ ሀቅ ካልሆነ ዲቃላ በእኛ ውስጥ ካለለ ፍረድ አልኩት ምን እየሰራ ነው አለ ዳኛው ሰላምታ ለእግዚአብሔር እያቀረብኩ ነው አለ ጸጥ ነው አለ አፉን ስጋና ደም ጸጥ ይበል እንደዚህ ይወጣላት ጸጥ ነው ያለው በ30 ደቂቃ ውስጥ ጨርሶ 8 ሰዓት ወሰዳለ 8 አይደለ 7 ተኩል ነው ይዤ ወጣው ከተማ ለማ ሲሄድ ምንድነው አላሉኝም ፈረሙ ወደ መሬት አስተዳደር አሳልፉ መሬት አስተዳደር ምንድነው አላሉኝም ፈረሙ ወደ ከተማ ቀበሌ መለሱኝ ቀበሌ ሲሄድ ነገ አለችኝ እኔ ለጉዳይ አለኝ አልኳት ምን ጉዳይ አለ የቀበሌ ምርጫ አስፈጻሚ ነው ስለ ወንበር ስባ አስቀመጠችኝ ክብሩን ጌታ ይውሰደው እኔ ብቻ አይደለ ተከበርኩ ኢየሱስ ነው ወዳው ተሰራ በአንድ ቀን 4 ቦታ ጨርሼ ወጣው ወረቀቱን ተረክቤ ወጣው ኢየሱስ ክብሩን ይውሰደው ሁለተኛ ደግሞ ከሐስ ከስኳር ከኮሌስትሮል ከጉበት ሊገለኝ የነበረው ከዚህ ሁሉ ነፃ ወጥቻለሁ ኢየሱስ ክብሩን ይውሰደው እልልታና ጭብጨባ ለዚህ ጌታ ያደረገኝን ይሄ ብቻ አይደለ ብዙ ነገር ነው ጠላት እኔ ሲናገር ቀበሌ ላይ ይቃወሙኛል ሰፈር ላይ ይቃወሙኛል አፖስት ከዛሬ ጀምሮ ያንተ ተቃዋሚ ሁሉ ወደቀ አለ ከዛን ቀን ጀምሮ የትኛውን ቦታ መስራ ቤት ቤት በክብር ነው የሚቀበሉኝ በክብር ትላንት እኮ ለምን መጣ ነው የሚሉ ሁሉ ለምን መጣህብን ጉዳችን ልታወጣ ነው የሚሉ አሁን ግን በክብር ለምን ቃሉ ወጥቷል ሰማይና ምድር ያልፋል ቃሌ ግን ያልፍም ለኢየሱስ ክርስቶስ ክብሩን ተቀለለው ይውሰደው እኔ ለዚህ ማስተላልፈው መልእክት አጭርና አጭር ነው አጭር ቃል ማለት ነው እነሱ የሚደሩ ድራማ
ለሱ ማስተዋቂያ ነው ነው የሚለው እስቲ አጨብጭቡለት ድራማ ነው የሚሰሩ ድራማ ማስተዋቂያ ነው ማለት ነው ስለዚህ እባካችሁን እኔ ከሶስት ቀን በፊት አንድ እህት ነግራኛለች አፖስት እስራኤል ጋ ሁለት ከላይ ጃኬት ነጫጭ ለብስና ኤአሮጌ ነበር ጌታ መጣና አይሆንም አለ እህ ስለው ሰማያዊ ጋውን አለ ሰማያዊ ጋውን ለብሶ ከትላንት ወዳ ታይቷል ትላንትና ክብሩን ገልጿል እግዚአብሔር ገና በአለም ዳርቻ ላይ ያሰፈዋል ክብሩን ጠላት ይጫጫ ወዳጁም ይስማ እስራኤል ከእንግዲህ ማንም አቆመው ምድር አቆመው የሰማይ ዳርቻ የማያቆመው ሰው ቢኖር ነቢይ አዋርያው እስራኤል ብቻ ነው ኢየሱስ ጌታ ነው አጨብጨቡለት ጌታ ይባርክ ሸት ገብሬ ባላለሁ የመጣሁት ከጉጄ ነው ኦሮሚያ ክልል ያደረገልኝ እግዚአብሔር ክብሩን ይሰድ በመጀመሪያ እልልታና ጭብጨባ ለዚህ ጌታ 2011 ላይ ልጄ ሞቶ ምንም ነገር የለም ነፍስ የሚባል ነገር የለም ጳውሎስ ሆስፒታል እኔ ማሳከመው የግል ነበር ልጄ ምንም ነገር የለም እኛ ተስፋ የለንም አሉኝ ተስፋ የላችሁም አው የኔ ልጅ ቃል አለው አይሞትም አልኳቸው እንዴት እንደዛ ትያለሽ ሲሉኝ አይ ልጄ እኔ አይሞትም የቃል ኪዳን ልጅ ነው ልጄ አይሞትም አልኳቸውና ጳውሎስ ሆስፒታል እንጻፍልሻል አይ የራስ ማህተብ የራስ እንትን ይቅርብኝ እኔ ጌታ አለኝ አልኩኝና ሬሳ ምንም ነገር የለም ደርቋል ልጁ እጄ ተሸክሜ እዚህ መጣሁ ከስምንት ሰዓት እስከ ሁለት ሰዓት ነበረ ፕሮግራም እዚህ ጋር መጣሁ በቃ እንደ ሞተ መቅፌ ነው ቁጭ አልኩት ማንም የለም እህቴ ቤት ተኝታ ነው ያለችው ታማ እኔ ማንም የለኝም ብቻዬ ነው እያለቀስኩ ነው የመጣሁት እስራኤል እንኳን ባይኖር እሱ የቀባቸው እዚህ ጋር አገኛለሁ መፍትሄ እዚህ አለ ብዬ ነው የመጣሁት ከዛ እዚህ መጣሁ ማታው ለሰዓት ላይ ይሸው እንዳለቀስኩኝ ቁጭ ብዬ አዲሱ በዳዳ ሲወጣ መጨረሻ ላይ መኪና ላይ ያገኘሁት የእግዚአብሔር ሰው ልጄ ኢሊፈር ተጻፈለት ልጄ ኢሊፈር ሲጻፈለት እኔ ኢሊፈር አይሆንም ብዬ ነው የመጣሁት ዛሬ ግን ቃል አውጥልኛልኩት እውነት ነው የአንቺ ሴት ልጅሽ ይሞታል ተብሎ ታውጇል እውነት ነው ይሄ ነገር ዛሬ አዋጅ ተገልብጧል አለኝ ከዛ እውነትም ወር ከሳምንት ያልበላው ልጄ ከዚህ ቃል አወጣለት እሺ አልበርጎ ገባ ብስኩትና ውሃ እሺ በእምነት ገባ የእስራኤል አምላክ ልጄ በእግሩ ተራምዶ ወደ ቤት ይሄዳል ነው አልኩት ከዛ እሺ ወደ ቤት ገባ አልበርጎ የተከራየሁበት እያለቀስኩ ነው የመጣሁት ግን እግዚአብሔር የእስራኤል አምላክ እዚህ ጋ አለ አባቴ እዚህ ጋ አለ ሁሉ የሚሰራ ጌታ ከነጋር ነበር ልጄ ዳነ ይሄ አሁንም እዚህ አለ ስሙ የተባረከ ይሁን ከዚህ ነው ስሜ ረብቃ ነው ባለውና ከዛሬ ሳምንት ያለፈው ሳይኖ ላይ ኮሮና ነበረብሽ አሉኝ ህክምና ሄጄ በጣም ታምሜ ነበርኩትና ከዛ ኮሮና አለብሽ አሉኝ ከዛ እሺ ብዬ ወደ ቤት የመጣው እነሱ የሰጡኝ መድኃኒትም ምንም ለውጥ አላሳየኝምና ቲምፓንሽ ካጠረሽ ወደዚህ እኛ ጋር ነው አለኝ ከዛ እኔ ደግሞ በክርስቶስ አምኜ ያለበኝና በኔረ ኮሮና አይሰራም ብዬ ቀጥታ ሳይኖ ይላት ወደ ጋስታውስ ገባሁት ከዛ የእግዚአብሔር ሰው ጸለልኝ ባንቺ ላይም በባለቤትሽ ላይም ኮሮና አለብሽ አለኝ ከዛ እሱ ከጸለልኝ በኋላ ምንም ኮሮና የለም በንጋታ ወደሽ ተመረመሪ አለኝ ሐሙስ ለተጀ ተመረመርኩት ባንቺ ላይ ምንም ኮሮና የለም አለ
ይሄው አሁን ነጻውኛ እግዚአብሔርን ያመሰግናለሁ። ይሄን ላደረገ ለኢየሱስ ጭብጨባ እልልታሲ ከዚህ በላይሲ ሃሌሉያ ይያለሽ ያለው ያለችውኮ ኮሮና እኔ ሐኪም ቤት ተጀሳዩ ባንቹስ ኮሮና አለ ስለዚህ መዳን ተጠቀሚ ብሎ መዳን ስለ እኔ ደሞ ከባለቤቴ ጋር ገስተው ሲገባው ሲገባ ከዛሬ ቀን ጀምሮ ተፈውሰሻል ሄደሽ ተመርመሪ ባንቺ ላይ ኮሮና የለም አለ ሲመረመር በላይ ላይ ኮሮና የለም አለች ይሄን ላደረገ ጌታ ክብር ጭብጨባ እልልታሲ